የዓሣ አጥማጁ ታሪክ። በጥንት ዘመን ዓሣ በማጥመድ የሚተዳደር አንድ ሽማግሌ ነበር። ይህ ሰው በየዕለቱ ባህር ዳርቻ እየሄደ መረቡን ባህር ጥሎ ዓሣ ይዞ በመሸጥ በሚያገኘው ጥቂት ገንዘብ ሚስቱንና ሦስት ልጆቹን ለማስተዳደር በቻለው ይጥር ነበር። ባህር ዳርቻ እየሄደ መረቡ ዓሣ ያሰግር የነበረው ጠዋት ጠዋት ሲሆን፣ ከሰዓት በኋላ የያዛቸውን ዓሦች ገበያ እየወሰደ ይሸጥም ነበር። ዓሣ አጥማጁ ከብዙ ዓመታት በፊት ደርሶበት በነበረ አንድ ያልታወቀ ነገር ምክንያት ቢቀናውም ባይቀናውም በቀን ከአራት ጊዜ በላይ መረቡን ባህር ላይ ላለመጣል ወስኖ ነበር። በምንም አይነት በቀን ከአራት ጊዜ በላይ መረቡን አይጥልም ነበርም። አንድ ቀን ገና ጎ ሳይቀድ ሽማግሌው ዓሣ አጥማጅ ከመኝታው ተነስቶ በጨረቃ ብርሃን እየተረዳ ለመስራት መረቡን ይዞ ባህር ዳርቻ ሄደ። እዚያ እንደደረሰም ልብሱን አውላልቆና የሥራ ሽርጡን አገልድሞ እስከ ጉልበቱ ድረስ ባህሩ ውስጥ ከጠለቀ በኋላ መረቡን ጥሎ እድል የምታመጣለትን በተስፋ ይጠባበቅ ጀመር። ትንሽ ቆይቶም ለሙከራ መረቡን ሳብ ሲያደርግ ከበድ ያለ ሆኖ ስለተሰማው መረቡ ውስጥ ብዙ ዓሦች የገቡለት መስሎት ተደሰተ። ነገር ግን አቅሙን በሙሉ ተጠቅሞ መረቡን ከባህሩ ጎትቶ አውጥቶ ሲመለከተው ውስጡ የአንድ የሞተ አህያ በድንን አገኘ። ሆኖም ተስፋ ሳይቆርጥ ዳግመኛ ባህሩ ውስጥ ገባ። ገባ ብሎ መረቡን ጣለ። ጥቂት ቆይቶ ሳብ ሲያደርገውም አንድ ከቀድሞ ከበድ ያለ ሆኖ ስላገኘው አሁንስ እድል ሳትስቅልኝ አልቀረችም ብሎ አስቦ መረቡን ጎትቶ አውጥቶ ውስጡን ሲመለከት ኮረት ድንጋይ ብቻ አገኘ። በዚህ ጊዜ በስጨት ቢልም በተስፋ መረቡን ባህሩ ላይ ጥሎ ትንሽ ቆይቶ ሳብ አድርጎ ሲሞክር አንደ በፊቱ ከበድ ያለ ሆኖ ተሰምቶት አውጥቶ ውስጡ ያለውን ሲመለከት በጭቃና በባህር ፍጡራን ቅርፊቶች የተሞላ ሆኖ አገኘው። ዓሣ አጥማጁ በትዕግሥት ሥራው ላይ ተሰማርቶ እድል ያመጣችለትን የማይረቡ ነገሮች ከባህር እያወጣ ሲጥል እንደ መነጋጋት ብሎ ስለነበር ሶላት አድርሶ ለአራተኛና ለመጨረሻ ጊዜ መረቡን ባህር ላይ ጣለ። ከዚያም ጥቂት ቆይቶ መረቡን ሳብ ሲያደርገው ከባድ ሆኖ አግኝቶት በተስፋ ጎትቶ አውጥቶ ውስጡ ያለውን ሲመለከት አንድ ከመዳብ የተሠራ ትልቅ ገንቦ አገኘ። ምንም እንኳ ሽማግሌው ዓሣ አጥማጅ እንደ ተመኘውና እንደ ጠበቀው በዚህ በመጨረሻ ሙከራው ዓሦች ባይዝም ቀደም ሲል ካደረጋቸው ሙከራዎች የተሻለ ውጤት ስላገኘ ደስ አለው። ገንቦን እያዟዟረ ሲመለከተውም አፉ በግጣም የታሸገና እሽጉም ላይ ማኅተም ያለበት መሆኑን ተረዳ። ውስጡ ምን እንዳለ ለማወቅ ፈልጎ ወዲያና ወዲህ ነቅነቅ ቢያደርግ ምንም ድምፅ ስላልሰማ ባዶ መሆን አለበት ብሎ አሰበ። ሆኖም ገንቦ የታሸገውና ማኅተም የተደረገበት አንድ ውድ የሆነ ነገር ውስጡ ቢኖርበት ነው ብሎ ገምቶ ታጥቆት በነበረው ጩቤ እሽጉን አላቆ ግጣሙን ከፍቶ ውስጡን ሲመለከት ባዶ ሆኖ አገኘው። በዚህን ጊዜ ዓሣ አጥማጁ ራሱን ለማጽናናት
ምንም እንኳ እዚህ የመዳብ ገንቦ ውስጥ ምንም ነገር ባይኖርም ለአንጥረኛው ስጄ ብሸጠው ለጥቂት ሳምንታት ቀለብ መሸመቻ የሚሆን ገንዘብ እንደማገኝ እርግጠኛ ነኝ ብሎ ለራሱ ከተናገረ በኋላ ገንቦን ሳይከድን ባህሩ ዳርቻ አሸዋ ላይ አስቀምጦት ዕቃውን ሰብስቦ ወደ ቤቱ ለመሄድ ሲዘጋጅ ከገንቦ ውስጥ ወፍራም ጭስ እየተትጎለጎለ ሲወጣ ስለተመለከተ በጭሱ ከመታፈን ለመዳን አንድ ሁለት እርምጃ ወደ ኋላ አፈገፈገ። ጭሱም ያለማቋረጥ ከገንቦ እየተንቦለቀለቀ ወጥቶ ደመና ከፍታ ደርሶ በየአቅጣጫው ተንሰራፋና የአካባቢውን የብስና ባህር ሸፈነው። ከዚያም ከገንቦ መውጣቱን አቆመና ቀደም ሲል ወጥቶ የነበረው ጭስ ጭጋግ መስሎ እየተኮመታተረ አንሶ አንሶ የአንድ ተራራ የሚያክል ግዙፍ ሰው ቅርጽን ያዘ። አሳ አጥማቹም የተከሰተው ቅርጽ ጂኒ መሆኑን ተመልክቶ ከስፍራው ለመሸሽ ሞክሮ ነበር። ነገር ግን በዚያ ጊዜ ፍርሃተ ልቦናውን ስለ ጨምድዶ ስለያዘው ስላደነዘዘው አንዲት እርምጃ እንኳን ወደፊት መራመድ አልተቻለውም። ግዙፍ አስፈሪ ጂኒም አሳ አጥማጁን እንዳየው በቁጣ ገላመጠውና እንደ ነጎድጓድ በጎላ ጎርናና ድምፅ ለገርል ስለሆነ ለመሞት ተዘጋጅ ብሎ ጮኸበት። ምስኪኑ ሽማግሌም በፍርሃት ጥርሶቹ እየተንገጫገጩና መላው አካላቱ በነፋስ እንደተዳበሰ ቅጠል እየተርበደበደ ጂኒውን ምን አድርጊዎት ነው የሚገርሉኝ? ታምቀው ከነበሩበት ገንቦ እሽጉን ገንጥዬ ያወጣሁት እንጂ ምን አደረግኩት? ምን በደልኩት? እንዲያ በማድረጌም ባለውለታው እንጂ ደመኛው እኮ አይደለው ሲል መለሰለት። ጂኒውም ይህንን አላጣሁትም፣ ነገር ግን ታሽጌበት ከነበረው ገንቦ አውጥተህ ነፃ ስላደረግከኝ ከመገደል አትድንም። ስለ ውለታ በማለት ግን ከመሞት በፊት አንድ ጥሩ ነገር ላደርግልህ እፈልጋለሁ አለው። ይህ ሊያደርጉልኝ የሚሹት ጥሩ ነገር ምንድን ነው? ጠየቀ አሳ አጥማጁ በጉጉት። የማደርግልህ ጥሩ ነገር በምን አኳኋን መገደል እንደምትፈልግ ምርጫ መስጠት ነው አለ ጂኒው። አሳ አጥማጁም በጂኒው የጭካኔ መልስ ተገርሞ የማይገባኝ ነገር ቢኖር እኔን መግደል የፈለጉበት ምክንያት ምን እንደሆነ እኮ ነው። እባክዎን ያደረግኩሎትን በጎ ውለታ አመዛዝ ነው አይጨክኑብኝ እያለ ጂኒውን ይለማመጥ ጀመር። ጂኒው ግን ኮስተር እንዳለ ውለታህን የምመልሰው አንተን በመግደል ለምን እንደሚሆን ማወቅ ከፈለግ ምክንያቱን እነግርሃለሁ። መገደልህ ግን የማይቀር መሆኑን ቁርጥህን ወቀው። የዳዊት ልጅ ሰለሞን በተሰጠው ታላቅ ጥበብ መናፍስትን ያዝ እንደነበር ሳትሰማ አልቀረህም። እኔ ግን ለሱልጣኑ አገልጋይ እንድሆን ሲያዘኝ እምቢ ስላልኩ መዳቡ ገንቦ ውስጥ በጥበቡ እንድገባ ካደረገኝ በኋላ እንዳልወጣ በገዛ እጁ ገንቦውን አሽጎና የግል ማኅተሙን አድርጎበት ባህር ውስጥ ጣለኝ። በመጀመሪያ የእስራቴ ምዕተ ዓመታት ውስጥ ገንቦን አግኝቶ ከፍቶ ነፃ የሚያወጣኝን ሰው የናጠጠ ሀብታም አደርገዋለሁ ብዬ ለራሴ ቃል ገብቼ ነበር። ነገር ግን ማንም ሰው አግኝቶ ከገንቦ ሳያወጣኝ 100 ዓመታት በከንቱ አለፉ። በሁለተኛው ምዕተ ዓመት መጀመሪያ ነፃ ለሚያወጣኝ ማናቸውም ሰው የፈለገውን ያክል ወርቅና አልማዝ እሰጠዋለሁ ብዬ ነበር። ነገር ግን በዚያን ጊዜ ማንም ሰው አላወጣኝ። በሦስተኛው ምዕተ ዓመት መጀመሪያ ላይ ደግሞ
ከገንቦ ለሚያወጣኝ ሰው በየቀኑ የሚጠይቀኝን ማናቸውንም ነገር ፈጽምለታለሁ ብዬ ስጠባበቅ ነበር። ምንም ውጤትን አላገኘሁም። በአራተኛው ምዕተ ዓመታት መጀመሪያ ነፃ የሚያደርገኝን ሰው ታላቅ ንጉሥ ለማድረግ ወስኜ ስጠባበቅ ተስፋዬ ሁሉ ከንቱ ሆነ። 400 ዓመታት ጠባቡ ገንቦ ውስጥ ታሽጎ መኖር ምን ያክል አስጨናቂ እንደሆነ ስላልደረሰብህ ልትገነዘብ የምትችል አይመስለኝም። በመጨረሻ ግን ተስፋ ቆርጬና ተናድጄ በእንዲህ ከእንግዲህ ከገንቦ የሚያወጣኝን ሰው ያለ ምሕረት እገድለዋለሁ። ሆኖም በሚፈጽምልኝ ውለታ ምክንያት በምን አኳኋን እንደምገድለው ምርጫውን ለሱ እተዋለሁ ብዬ ለራሴ ቃል ገባሁ። ስለዚህ ነው ጥሩ ከማደርግልህ ፋንታ የምገርልህ አለው። አሳ አጥማጁም ጂኒው እንደማይለቀው ስለተረዳ በጣም አዘነ። ያሳዘነውም የእሱ ሞት ብቻም ሳይሆን ከሞተ በኋላ ሚስቱንና ሦስቱን ልጆቹን የሚረዳቸው ሰው ባለመኖሩ በእነሱ ላይ ሊደርስ ስለሚችለው ከባድ ችግር በማሰብ ነበር። ስለዚህም የጂኒውን ደንዳና ልብ ለማራራት እባክዎን አይግደሉኝ፣ የእኔን እጅ ጠብቀው የሚኖሩ ችግረኞች ሰዎች ስላሉ ለእነሱ ይዘኑላቸው ብሎ ተማጠነ። ጂኒው ግን ከመራራት ይልቅ ይበልጡኑ ተኮሳትሮ፣ ሰውዬ መገደል የተቆረጠ ነገር መሆኑን ደጋግሜ ነግሬሃለሁ። ይልቁንስ የማየውን ነገር እያወራ ጊዜን አታቃጥልብኝ። እንዲያ ጠባብ ገንቦ ውስጥ ለ500 ዓመታት ታምቀው ከቆዩ በኋላ መዝናናትና ዓለምን ማየት አስፈላጊ ነው። የአሟሟትህን አይነት ንገረኝና ገድዬ ወደሚሄድበት ልሂድ አለው። ችግር ብልሃትን ይወልዳል እንደሚባል አሳ አጥማጁ ከጂኒው ግድያ የሚድንበትን መንገድ በልቡ ሲያሰላስል ቆይቶ ስለነበር አንድ መላ ስለተከሰተለት ያንን እድል ለመጠቀም አሰበና ጂኒውን፣ እንግዲህ መሞቴ የማይቀር ከሆነ መራራ ጽዋዬን ሳላመነታ መጠጣት አለብኝ። ይህ ከመሆኑ በፊት ግን አንድ የገረመኝ ነገር ስላለ እንዲያስረዱኝ ለምኖታለሁ አለው። ጂኒውም ይህ ገረመኝ የምትለው ነገር ምንድን ነው ሲል ጠየቀው። አሳ አጥማጁም እርሶን የሚያክል ግዙፍ ፍጡር በእርግጥ ከዚች ትንሽ ገንቦ ውስጥ መውጣቱ አጠራጥሮኛል አለው። ጂኒውም ይህን ትጠራጠራለህ እንዴ? ታዲያ ከየት የመጣው ይመስልሃል ሲል ጠየቀው። አሳ አጥማጁም ግራ የገባው በመምሰል እኔ እንጃ፣ እውነቱን ለመናገር ከዚች ትንሽ ገንቦ ውስጥ እርሶን የሚያክል ግዙፍ እጅግ ግዙፍ ጂኒ ወጣ ብዬ ማመን አዳጋች ሆኖብኛል አለው። ጂኒውም ተናዶ ውሸታምነህ እያልከኝ ነው እንዴ? ያልኩህን የማታምን ከሆነ ሐቁን በተጨባጭ አሳይሃለሁ ብሎት ሰውነቱን እንደ ጉም ከተስፋፋ በኋላ እንደ ጭስ ሆኖ ተሰበሰበና ገንቦ ውስጥ መግባት ጀመረ። ጭሱ ገንቦ ውስጥ ገብቶ ካበቃ በኋላ አሳ አጥማጁ በቅልጥፍና ገንቦውን በግጣሙ ክድና አደረገና በማሾፍ አነጋገር፣ አያ ጂኒ፣ እንግዲህ ካሁን በኋላ አትግደለኝ ብዬ የምለማመጥህ እንዳይመስልህ። ቀድሞ በመጥፎነትህ ምክንያት እነበርክበት ባህር ውስጥ ወርውሬ አሳ ለማጥመድ ወደዚህ የሚመጡትንም ሰዎች ሁሉ አንድ ከይሲ ጂኒ እዚህ ባህር ውስጥ ይገኛል፣ የሚኖረውን በእርግማን ታስሮ አንዲት ገንቦ ውስጥ ስለሆነ ድንገት ከመጣችሁ ካወጣችሁት ይገርላችኋል ብዬ አስጠነቅቃችኋለሁ። በዚህ ረገድ
ከገንቦ ሳትወጣ ለዘላለም ውስጡ ታሽገ እንድትኖር አደርግሃለሁ። ደግ ለዋለለት ክፉ የሚመልስ ማናቸውም ሰው እንዳንተው መጨረሻው አያምር አለው። ጂኒውም አሳ አጥማጁ እንደተጫወተበት ገባው። እባክን ባህሩ ውስጥ አትጨምረኝ። 500 ዓመታት የተሰቃየሁት ይበቃኛል። ነፃ የምታደርገኝ ከሆነ የምትፈልገውን ነገር ሁሉ እሰጥሃለሁ አለው። አሳ አጥማጁም ስቆ ሞኝህን ፈልግ፣ እናንተ አይነቱን ውለታ ቢስ ፍጡር ባምን እንዳንተው ጅል ነኝ ማለት ነው አለው። ጂኒውም እኔን መልሰ ባህር ውስጥ ብትከተኝ ዕድሜ ልክን ከድህነት ማጣት ወጣ፣ ነፃ ካደረግከኝ ግን ሀብታም አደርግሃለሁ። ስለዚህ እኔን ባህር ውስጥ በመጨመርህ ትጎዳለህ እንጂ አትጠቀምም እያለ አሳ አጥማጁን በተራው ይለማመጠው ጀመረ። አሳ አጥማጁም ጂኒው ያለውን ከሰማ በኋላ እውነት እኮ ጂኒውን ባህር ውስጥ መልሼ ብከተው የምጠቀመው ምንም ነገር የለም። በገባልኝ ቃል መሰረት ሀብታም የሚያደርገኝ ከሆነ በአጋጣሚው ብጠቀም ይሻለኛል ብሎ አሰበና አያ ጂኒ እንዳልከው ከድህነት ማጥ ውስጥ የምታወጣኝ ከሆነ ነፃ እንድትሆን ለማድረግ ፈቃደኛ ነኝ። ግን በአባባልህ በቃልህ ለመጽናት ስለምጠራጠር ማልልኝ አለው። ጂኒው ከባድ መሐላ ከማለለት በኋላ አሳ አጥማጁ የገንቦን ግጣም ሲከፍተው ጂኒው እንደ ጭስ ሆኖ ከገንቦ ወጣና እንደ መጀመሪያው ተኮማትሮ የራሱን ቅርጽ ያዘ። ከዚያም አሳ አጥማጁን በክፉ ዓይን አይቶት ገንቦን በእግሩ መጥቶ ባህር ውስጥ ጨመረው። አሳ አጥማጁም የጂኒውን ሁኔታ ተመልክቶ የገባለትን ቃል አፍርሶ ጉዳት የሚያደርስበት መሰለውና ፍርሃት ተሰማው። ጂኒው ግን ወዲያውኑ ኮስታራ ገጽታውን ለውጦ አሳ አጥማጁን በፈገግታ እየተመለከተው አይዞህ አትፍራ፣ ገንቦን በእርግጫ መትቼ ባህር ውስጥ የከተትኩት ፈሪ መሆን ያለ መሆንህን ለማወቅ ነበር። ጎበዝ መሆንህን ከሁኔታ ስለተገነዘብኩኝ የገባውልህን ቃል ሁሉ በደስታ ስለማደርግልህ ተከተለኝ አለው። ከዚያም አብረው ቆመው ከነበረበት የባህር ዳርቻ ትንሽ ራቅ ብለው ከሄዱ በኋላ ጂኒው አሳ አጥማጁን መረብን እዚህ ስፍራ ጥለህ አሳ አጥምድ አለው። አሳ አጥማጁም ጂኒው እንዳለው መረቡን ባህሩ ላይ ጥሎ ትንሽ ቆይቶ ከባህሩ ሲያወጣ ነጭ፣ ቀይ፣ ሰማያዊና ቢጫ መልክ ያላቸው አሶችን አገኘ። በአሶቹ ከለርና ቅርጽ አዲስነት በጣሙን ተደነቀ። እንደዚያ የመሳሰሉ አሶች በመላው ዓለም ታይተው አይታወቁም። እነሱን በመሸጥ ብዙ ገንዘብ እንደሚያገኝ እርግጠኛ ሆኖም ተደሰተ። ጂኒው ግን ለየት ያለ ሐሳብ ስለነበረው አሳ አጥማጁን እነዚህን አራት አይነት ከለር ያላቸውን ልዩ ልዩ አሶች ሱልጣኑ ዘንድ ብትወስዳቸው ብዙ ገንዘብን ይሰጥሃል። በየቀኑ እዚህ እየመጣህ እነዚህን የመሳሰሉ አሶች ማጥመድም ትችላለህ። ነገር ግን ምን ጊዜም ቢሆን መረብህን ከአንድ ጊዜ በላይ ባህር ውስጥ እንዳትጥል አስጠነቅቅሃለሁ። ምክሬን ሳትከተል ቀርተህ መረብህን ከአንድ ጊዜ በላይ ከጣልክ ግን በኋላ እንደምትጸጸት ማወቅ አለብህ ካለው በኋላ የቆመበትን መሬት በእግሩ ሲረግጠው ወለል ብሎ ተከፈተና ውጦት እንደገና ተዘጋ። አሳ አጥማጁ ጂኒው የሰጠውን ምክርና ማስጠንቀቂያ ተከትሎ በዚያን ዕለት መረቡን ዳግመኛ ባህሩ ላይ አልጣለም። ባገኘው ተደስቶ ወደሚኖርበት ከተማ ሄደና አሶቹን በገጸ በረከትነት ወደ ሱልጣኑ ለማቅረብ ወደ ቤተ መንግሥት አመራ። ሱልጣኑም
አሳ ጥማጁ ያመጣቸውን አራት አይነት ቀለም ያላቸው የተለያየ ቅርጽ ያላቸውን አሶቹን ሲያይ ተደንቆና ተደስቶ 400 ዲናር ጉርሻ ሰጠው። ከዚያም ጠቅላይ ባለሟሉን ጠርቶ አሶቹን ወጥ ቤት ወስዶ በጥሩ ሁኔታ እንዲያስጠብስ አዘዘው። አሳ ጥማጁም ከዚያም በፊት ያን ያክል ብዙ ገንዘብ ኖሮት ያውቅ ስላልነበር በመጀመሪያ የሱልጣኑን ችሮታ ሲቀበል ነገሩ ህልም እንጂ እውነት አልመስለው አለ። የሱልጣኑ ወጥ ቤትም አሶቹን ተቀብላ ከሰነጣጠቃቻቸው በኋላ ሆድቃቸውን አውጥታ በደንብ አጥባቸው መጥበሻ ላይ ዘይት አፍስሳ ስመጥበሷን ጀመረች። ነገር ግን የአሶቹን ሌላ ጎን ለመጥበስ ገልበጥ ስታደርጋቸው የወጥ ቤቱ ግድግዳ በድንገት ለሁለት ተከፈለና አንዲት እጅግ የተዋበች ወጣት ሴት በተፈጠረው ክፍተት ውስጥ አድርጋ ገባች። ሴትየዋ በጣም የተዋበች ከመሆኗ በላይ የአበባ ጌጣጌጥ ያለበት ከጥሩ ሐር የተሰራ ቀሚስ ለብሳ ነበር። ያደረገቻቸው እንጥልጥል የአልማዝ ጉትቻዎች፣ የእንቁ ሐብልና የወርቅ አምባሮች ልዩ ግርማ ሞገስ አጎናጽፈዋትም ነበር። በእጇም አንድ ገጥ ቀጠን ያለ የወርቅ ዘንግ ይዛ መሬት ሳትረግጥ ከወጥ ቤቱ ወለል በላይ ቆማ ስለነበር ወጥ ቤቷ ስታያት በድንጋጤና በመገረም ደነዘዘች። ወጣቷ ሴትም ወደ መጥበሻው ቀረብ ብላ በያዘችው የወርቅ ዘንግ ጫፍ አንዱን አሳ ነካ አድርጋ አሳ አሳ በግዳጅህ ላይ ተሰማርተንልሃል ተሰማርተሃልን? አለችው። ለዚህ ጥያቄ ምንም መልስ ስላላገኘች እየደጋገመች እነዚሁ ቃላትን ተናገረች። ከዚያም አራቱ አሶች በድንገት ነፍስ እንደ መዝራት ብለው ከመጥበሻው ላይ በጭራቸው ቆሙና አሁን በግዳጃችን ላይ በሚገባ ተሰማርተናል፣ ለወደፊቱም ለመታዘዝ ዝግጆች ነን ብለው እንደ ሰው አፍ አውጥተው በአንድ መልስ ሰጧት። ወጣቷ ሴት ይህን መልስ ካገኘች በኋላ መጥበሻውን በዘንጓ ገልብጣ መሬት ላይ ደፍታው በክፍተቱ ውስጥ አልፋ ስትወጣ ግድግዳው ተጋጥሞ እንደ በፊቱ ወጥ ቤት ሆነ። ወጥ ቤቷም ሴትየዋ ከወጣች በኋላ ከእንቅልፏ እንደ መንቃት አይነት ሕሊናዋን አውቃ መሬት የወደቁትን አሶች አንስታ ስትመለከታቸው እንደ ከሰል ጠቁረው አረው አገኘቻቸው። በዚህም ምክንያት ከፍተኛ ስጋት አደረባት። አሶቹ ሊያሩ የቻሉት በራሷ እንዝላልነት እንጂ ባየችው ነገር ምክንያት መሆኑን ብትናገር ማንም ሰው የሚያምናት ስላልመሰላት የሱልጣኑን ቁጣና ቅጣት በማሰብ ተጨነቀች። ጥቂት ቆይቶም የሱልጣኑ ጠቅላይ ባለሟል ከተፍ ብሎ አሶቹ አልደረሱም እንዴ ብሎ ሲጠይቃት በፍርሃት እየተርበደበደች ያየችውንና የሰማችውን ሁሉ ነግራው ያረሩትን አሶች አሳየችው። ባለሟሉም ወጥ ቤቷ እውነተኛና ታማኝ መሆኗን ያውቅ ስለነበር የተናገረችው ሁሉ እውነት መሆኑን አልተጠራጠረም። ነገር ግን ሴትየዋ ያለችውን ለሱልጣኑ ከመንገሩ በፊት ራሱ በቅድሚያ አባባሏን ለማረጋገጥ ስለፈለገ ሱልጣኑ ዘንድ ሄዶ አሶቹ አንድ ራሱ በፈጠረው አጥጋቢ ምክንያት መበላሸታቸውን ነገረው። ከዚያም ባለሟሉ አሳ ጥማጁን አስፈልጎ አስጠራውና ባለፈው ቀን ያመጣቸውን አይነት አሶች እንዲያመጣለት ነገረው። በማግስቱ ጠዋት አሳ ጥማጁ ባህሩ ዳርቻ ሄዶ መረቡን ጣለና እንዳለፈው ጊዜ አራት ልዩ ልዩ ከለር ያላቸው አሳዎችን አጥምዶ አምጥቶ ለባለሟሉ ሰጠው። ባለሟሉም
عند سلطانو باسو چوكرسنا كلر تدستو لاسات ماجو بزو گنزب ستو كزيان بكت تا ودوت ويتو هيدو يكفلون برنا مسكوت كزاقا قابوالا وات ويتوا سوراسو باللب تاسو چون اند تتعب ساززت وات ويتوا ماسو چون سنتك عناس ادارتا متوشاولي زيت هادرگا آن دان دگونو چاچون تبسا ست تغلب بتاچو فاللفوك انت فسمو ينبرو اندگنا سفسم بگزا آينو چو سلاية سلطانو زنديدو يا يون اننا يسمون بمولو نگرو سلطانو مجيك تدنكو ودياونو آسات ماجون شماق اللي استرتو عراد تاينت قلمي الله چون آسو چند يامتا عززو آسات ماجو گن بکن کان دیگه زیبلای مربون بحر لائن دایتل جینی واسطن که کسل نبر و زیاله تاسو چون مامت آتیم مای چل مونو لسلطان واساو کو یکرتا کلم منو والا بما گستو توات آسو چونن دم یامتا کال گبالت بالوم مسرت آسات ماجو بما گستو بارو دار چاہیدو آسو چون کاز بوالا امتتو لسلطانو ست اونا اندگنا آرات متو دینار شلمات تقبل كزيهم سلطانو نابال موالو بيچاچون آن دبا كاك فلوست گفتو بال موالو آسو چون متوشالا عادرگو آن دان گونو چاچون تفسو سيگلبت آچو يك فلو گدگد دا كلا اسكتاش لولت تسنتكو تلعينا آن دگزوفنا بت آم تيكورسو باند جو لملم كتالوچ ياكوتا كوتا زنگيزو بكفتا توست عالفو كفلوست غبا كزيام سلطانو نابالموالون يالا يه بممسل يه تجننه ودمت بشاو كربنا آن دو ناسا بيازو زنگ چاف متا ياد رگ بمياس فرا گورنا نادمس آسا با قداج لأي تسمار تالن فلو انده تاياكو عراد توم ماسوچ با جراو چاچو متبشاو لايك ومو با عند دمس اون تسمار تنان لو دفيتم لما تازز قجونان احلوم قزيبو عالام ماس فريو تقور منديس متبشاون بزنگو متو كغلبت اونا مريت لأي كت عالو بوالا با قد داو كفتت عالفو سيوتا گدگداو تملسو تگات امنا اندک ادمو وط بیتونه. بالموالو نا سلطانوم آسو چون کمری تانستو سیم ملکتو اچو ارو نا کسلو کسل مسلو آگنیو اچو. کزیام سلطانو وده بالموالو ملس سبلو آونی آیو تن کاییو بوالا سل آسو چون من انت کال تردو بکر انکل فم ایوستی. الونا شما گلیون آسات ما جاستر تو آرات کلمه اللہ چون آسو چات ام مدبت بار دار چا ایزو تن دیه دازززو آسات ما جوم بتا ززو مسر سلطانون نام کوانن تون بفرس یتکتلو تو ده سفرام رو تکیت کلومیتروش کتا گوازو بوالام آن ده ترارا درسو تراراون ودتو آف لایک و مو کول کول سیم ملکه تو که زیان بفیت آن داد چو مایت اوت یه مایو کتن آن دیتن تالل میده سلایو که کروگی زی و دی اندیز لیفترنده چاله کرمات چو میداونا کوارت اون دالفوم بارو دار چادر رسونا اندم استاد بت اروی بارو آوز آراتی تلاییک علمی اللات چو بتام دستی میرو آسوچ ودیان نا ودیه تراوت اوشوانیو آیو منم من کوام بارو لکتم آوز کزیهم روک ینب برابایونم کزیاب فید سلطانو سفراون آیتو بالم آوکو تدنک انا عبروت ینب برو تنسوش کمکا کلاچو کزاری بفید ینن باری آیه سوالن بلو تهیک آچوم تکتایو چوم اندسو تگرمو سلن برک ادم مسیل ماننیوم سفراون ایتو اندم مایاکو نگروت
سلطانم كذبا في تنمون كنا أنت ينن بار سانا يوم مكرة تاچننا سلاسو تشمي على مسمى تاچن بيعلى مسمى تاچن بيت أم غرا يميا غابا نغرنو بزيم مكنيات يك أرمو يالنبرة بار كيت ليمت أنت تشالنا أسو تشم مين اندونو سالر ردا بفيت ودا كتما علم ملسم كالب والا تقلعي بالموالون ولا تشوم ودا كتما يدو اني بچين الزيك ارچي سلا بارونا سلا أسو تشم من النت ميستر لمن رداتو السنيالو قالو بالموالون سلطانو حاسابون كيرو عبروات شو كتما انديهد لما قبابات موكرو سلال تساك قالت بارو دار بچاون تتوت عجابيو چو ده كتما تملسو هيدوم سلطانوم لغزو عمتشيوانا تارا لبس لبسونا غورا ديون تاتكو يبارون دار چاة كتلو بچاوني قواز جمر بزو كتا قواز بوالام كتكور من نبرة دنگا يتسرتو انده مستوات بلسلسنا بميابرك الرق برد يتلبتا عاند تلك انسا ميگن يبس فراد الرسنا بزو ساين كراتت مردات سلم ياسفلگو نگر فنچ اليونو ميچ البوتا بمدرسو تدستو ودنس او گيبي بر هدام بروم گربب ببلو تكفتو سلنبر منم سا عمانتا زو بلو جيبي وسك بام نگرگن جيبي وست مونة باق كبابي وزر يميل سو مونة انسسا بالا ما يوتو بسفراو اندياة چر مالة تدنكو ودنس او وان نابر كيدو انقوا قوا دقاق مو بانقوا قوام اندا چم ملس وين بك يميل سو سلا لكن يمت او يمت آبلو برون قفاس يادرگو ولل بلو سلت تكفتلت هنس آوست غبام سلطانو هنس آوست سي غبام ودنا يتواوو صوفاوج تربيزاوج يويتك اوجنا جيتا جيت اوجي يمي جنيو باچو تلالك عداراشو جنا جنيا عداراشو جوالل بوفرام قونجو سغاجاوج تنتفوم نبر ግድግዳው ቻቸው ላይም ከብርና ከወርቅ የተሰሩ በፈርጥ የተንቆጠቆጡ በጣም የሚያስደስቱ ጌጣጌጦች የታዩ ነበር። በአጠቃላይ የህንጻው ውበት ስፋትና ውስጡ ይገኝ የነበረው ሀብት እንደ ቤተ መንግስት እንጂ እንደ ተራ ቤት ያለ መሆኑን ለማንም ተመልካች ግልጽ ነበር። ሱልጣኑ የህንፃውን በርካታ ውብ አዳራሾችን እየተዘዋወረ በአድናቆት ሲመለከት አንድ ተወዳዳሪ ያልነበረው በጣም የሚያስደስት አዳራሽ ውስጥ ደረሰ። በዚህ አዳራሽ መካከል ላይ ፈርጥ መሰል ንጹህ ውሃ የሚረጭ አንድ ፏፏቴ የሚገኝ ነበር። በአዳራሹ አራት የግድግዳ ጥጎች አጠገብ ከእምነ በረድ የተሰሩና ህይወት ያላቸው የሚመስሉ አራት ትላልቅ የአንበሳ ሐውልቶች ቆመው ነበር። ሱልጣኑ በአዳራሾቹ ውበትና ትልቅነት ተደንቆ ሁሉንም እየተዘዋወረ ካየ በኋላ የህንፃው የጓዳ በር አልፎ ሲወጣ የተለያየ ደማቅ ቀለምና ማዛ ያላቸው አበቦች የሚገኙበት አንድ አስደሳች የአታክልት ስፍራን አገኘ። በዚህ አታክልት ስፍራ ውስጥ ልዩ ልዩ ደማቅ ቀለማት ያላቸው ወፎች በየዛፉ ላይ ሆነው አስደሳች ዜማዎችን ያሰሙም ነበር። ሱልጣኑ ብዙ ተዘዋውሮ ደክሞት ህንፃው በረንዳ ላይ ትንሽ አረፍ እንዳለ የለቅሶ ድምጽ እየሰማ መሰለው። ጆሮውን አንቅቶ በጥንቃቄ ሲያዳምጥ አይድሌ ምነው እንደዚህ ከመሰቃይ ሞቼ ባረፍኩት የሚል ንግግርን ሰማ። ሱልጣኑ የተናጋሪው ሰው ድምጽ የመጣበትን አቅጣጫ ተከትሎ ሄዶ ያንድ አዳራሽ በር ከፍቶ ሲገባ በመጋረጃ የተጋረደ ትንሽ ዳስን አገኘ። መጋረጃውን ገለጥ ሲያደርግም ጥሩ የለበሰ አንድ መልከ መልካም ወጣት ወንበር ላይ ተክዞ ተቀምጦ ተመለከተ።
ወደ ሰውየው ቀረብ ብሎ ሰላምታ ሲያቀርብለትም ወጣቱ ራሱን ጎንበስ አድርጎ እጅ ከነሳው በኋላ መነሳት ስለማልችል ኖር ብዬ ስላልተቀበልኩት ቆሜ ይቅርታ አድርጉልኝ መነሳት ስለማልችል ነው አለው። ሱልጣኑም ምንም አይደለም፣ እዚህ ስፍራ ልመጣ የቻልኩት እኔና ጓደኞቼ ከዚህ በፊት አይተነው የማናውቀው አንድ ባህርና ውስጡም በመላው ዓለም ታይተው የማይታወቁ አራት አይነት ቀለም ያላቸው ልዩ ልዩ አሶች ተመልክተን ስለነበር ስለ ባህሩና ስለ አሶቹ ምንነት ለማወቅ ብዬ ነው። ስለዚህ ጉዳይ የምታውቀው ነገር ቢኖር ብትነግረኝ በጣም አመሰግንሃለሁ። ለመሆኑ ይህ ሕንጻ የማን ነው? አንተስ ብቻህን እዚህ ምን ታደርጋል? ሲል ጠየቀው። ሰውየውም ለጥያቄው መልስ በመስጠት ፋንታ ተንስቅስቆ እያለቀሰ ዓለም ምንኛ ተለዋዋጭና ወረተኛ ናት! ከፍ አድርጋቸው የነበረውን ሰዎች ስትጥልና ስታዋርድ የምትደሰት ትመስላለች። ይኸውና እኔንም እንደ ልማዷ ትጫወትብኛለች ብሎ ከወገቡ በታች ሰውነቱን ሸፍኖት የነበረውን ጋቢ ገለጥ አድርጎ ከወገቡ በታች ጥቁር ድንጋይ መሆኑን አሳየው። ሱልጣኑም ወጣቱ ሰውዬ ከወገቡ በላይ ሰው ከወገቡ በታች ድንጋይ መሆኑን አዝኖና ተገርሞ ግማሽ ሰውነት እንዴት ድንጋይ ሊሆን ቻለ? ስለዚህ ሕንፃ፣ ስለ ባህሩና ውስጡ ስለሚገኙ ነገሮች ለማወቅ እጅግ ጓጉቻለሁና እባክህን ንገረኝ አለው። ወጣቱም ትንሽ እንደ ማቅማማት ካለ በኋላ ምንም እንኳን ስለ ሕይወቴ ታሪክ በምተርክሎ ወቅት አሳልፈው ስለነበር ጥሩ ጊዜ ትዝ እያለኝ የመንፈስ ምሬት እንደሚሰማኝ ባውቅም ታሪኬን ለመስማት በጣም እንደ ጓጉ ስለገባኝ እተርክሎታለሁ ብሎ የሚከተለውን አወጋው። ድንጋይ የሆነው ሱልጣን ታሪክ። አባቴ መሐመድ ሀብታምና ገናና ሱልጣን ነበር። ነገር ግን ዕድሜው 70 ዓመት ሲሞላ በድንገት ታሞ ከዚህ ዓለም በሞት ስለተለየ ሀብቱንና ስልጣኑን ወረስኩኝ። ብዙም ሳይቆይ አንዲት በጣም የተዋበች ቅርብ ዘመዴን አግብቼ ባለትዳር ሆንኩኝ። በመጀመሪያ በእኔና በሚስቴ መካከል የሞቀ ፍቅርና መተሳሰብ ሰፍኖ ስለነበር እጅግ ደስተኛ ሰው ነበርኩ። የኋላ ኋላ ግን ሚስቴ ቀደም ሲል ለእኔ የነበራት ፍቅር መቀዝቀዙን ተረዳው። አንድ ቀን አብረን ምሳ ከበላም በኋላ ሚስቴ ገላዋን ለመታጠብ ወደ ከተማ ሄዳ በነበረበት ወቅት ሶፋ ላይ ጋደም ብዬ ሳለው ጊዜው በጣም ሞቃት ስለነበር የባለቤቴ ሁለት ደንገጡሮች ከራስጌና ከግርጌ የቆመው ማራገቢያዎችን በማወዛወዝ ያናፍሱልኝ ነበር። በዚህን ጊዜ አይኖቼን ከደና አድርጌ ስለነበር ሁለቱ ሴቶች እንቅልፍ የወሰደ መስሏቸው ድምፃቸውን ዝቅ አድርገው በሹክሹክታ ይነጋገሩ ጀመር። አንደኛዋ ደንገጡር ጓደኛዋን እመቤታችን ይህን የመሰለ ቆንጆ ወጣት ያለማፍቀሩ አይገርምሽም ብላ ስትጠይቃት፣ ጓደኛዋ አሁን ያልሽው እኔንም በጣም ነው የሚገርመኝ። ለመሆኑ ማታ ማታ እሱ ከተኛ በኋላ ወዴት ነው የምትሄደው? እስካሁን ድረስ ለብቻው አስተኝታው ለሊት ለሊት ሌላ ስፍራ ማደሯን እንዴት ሳያውቅ ቀረ? አለቻት። በመጀመሪያ ተናግራ የነበረችው ደንገጡርም እንዴት ይወቅ ብለሽ ነው? ማታ ማታ እራት አብረው ከበሉ በኋላ የሚጠጣው የወይን ጠጅ ውስጥ እንቅልፍ የሚያስወስድ መድኃኒት ስለምትጨምር ያንን ጠጥቶ ከባድ እንቅልፍ ይወስዷል። በዚያ ጊዜ እሷ የትም ሜዳ አድራ ሊነጋጋ ሲል ተመልሳ መታ አጠገቡ ትጋደምና አንድ እጽ አፍንጫው አጠገብ አስጠግታ ስታሸትተው ከከባድ እንቅልፉ ይነቃል። ይኸውልሽ፣ ለዚህ ነው ዘወትር እሱን አስተኝታ የትም ማደሯን እስካሁን ድረስ ሊያውቅ ያልቻሉ አለቻት። ይህን ስሰማ በንዴትና በቅናት አንጀቴ አረረ።
نگر گن یبک الرم جالمو سد عصب کنن میسته تمال ساست مت آ اگن فلو یکوت آسم میتین به مکوت آتر و هترو آدر گندن برو بفجک تا تقبل قاتن یزیان لات ماتا رات آچن نابرن قبل لامبوالا زوتر که رات کتلو هت ات آوین برون یوین تج بوانچ آت اجادرگاست تچینن ن و هت آلچ دزینگزه یوین تجون دفعونا سوات ملی ساست متا بعدون وانچا آفی است گچیم مت ات آمسل کن. الگاچلای گون لگون کت گادمین. بو حالا ک بعدنک الفن دوست دوسو آن قارف جمر. میستیم انک الفیوس سدین سلام سلسلات. بالنگ دی تنیا. نزل عالم باتنک آن دی دس والی نبر. بلا تناغرا کات اگه بی تنستا لیب سوال لباب بسچن نا کمینی تا بی تا چن وید تایدچ اندو تا چن بت ادفیا لیب سین لباب بسکن نا گورا دین ایجی وحالو حالو تدبکی اکتلا جمبر کبی تا چن کتر گی بی کهو تاش بوالا اورا منگرون تکتلا کت بلا هیدچن نا اند آند دن نا تا گب ستدر ودگون نتا تفا زافو چا جب بلو ودوك ألوبت آن دي سفرا آمراج كزيم آن دي سوگار تغنانيا چنا هولة تاورو يارو لتو يهدو جمر من اندامي نگاگرو لمسمات كأس بيك عرب سلاچو ميستي سويون من اكل اندامو دي تاوكال ايو تي استنفاسنا برانا آن تسلونك لانت یالنین کفتنیا فکر مت آنن بک علت لیگلس اللهال چلم کتفت ارکون لانت یودد کسایلم واکنیم لین منی ستلو بچوری سماو این تناغران داوک آچم دهمی سلفلان دنبور توروره آکمیم بمولو بمت کم گورادی زویو آناتله آسارف کننا تالکت بازینگ زیست او یون یک دل کوچ مسلوی سلنبر میستی ایتان داد تا وقتی اینکه زفرا طولو ششیچه ویتی ارکونه تا شفافی تنیاو و ماجستو تو آتم میستی سعورو آتن چفارو فی تو آگرت تو نه ول منو آتا گوساکلو هیون نه یه متلون لمسمات منندونه استایکات یه مات مونون نگرچ بونی تو آن نابان نگاگرم سویون بگورادی متاوت نیمونین یال ماوک آن تردیچی 10 سالی. بنی است ساسب سویو یه موت مسلوینم. نگرگن کتکیت کنات بوالام ساساتین تردو. میستی و یک آنو لیو لیو مکنی آتوچن به ماگرم. و داوچی موت آت سلازو ترچ. آن دیگر ماتا کس ویه والا والا هست کترات سویون و گرادی و دم تاوت سفراز تامرایات جب بله و کلوزافوش و کلادرگاتا گزان دویسگ با ساتای انتکتیه گبو یه ویتوستن دگب باچم آن دکفلوست آلگالای تنی تو یه میاک آسی تان دسوسیله نبر و دسویدچ کفلو ور لایی کنی نبرا آن دیشون کوراش ول کیسم ملکه حال گاولای یه تنیاو آن دیشون کلاتو بفاشای تاسر ملکت افو تیک ورسومونون تردو میستم سویه ود تنیا به تالگات تگتا متاهل فکریه هشاله وی کدکی دکانات بالا یان یه مت الان بالین به مرز دفیچه گریو کانتگار یاله سگات سان لعی نورالنشی ستلو سماوات و زیم گزیم مالاس جلوی راسی مکوتادر سلاک آتا این برروم برگد دارگی کفیچه گبانا سویون بگوراری متیچه لچ ارسو سکاتا میستی آین چینینا و مدنگت فانتا لکاس فکری یه لمگدلی مکر کانتاو رو برک بلا تکید یاسمات کالات تنها گرچنن بالن اسمات های خیل کوچه بی بتای چ دینگای هون داله چین کوچه بی بتای چیال لوا کالی کمکس ود دینگای هونه کزیام ود زیهنس آمیت آچینن نه زیو امبرلاس کمیت آچین
የምስቴ ቁጣ እጅግ ታላቅ ስለነበረም በእኔ ላይ በወሰደችው የበቀል እርምጃ ብዙ ብቻ አልበረደም። እኔ አስተዳድር የነበረውን ከተማ ከዚህ ህንፃ በቀር በአስማት አመድ አደረገቻቸው። ባህሩ ውስጥ የሚገኙት አራት አይነት ቀለም ያላቸው አሶችን በአስማት የተለወጡ ሰዎች ናቸው። ነጫጮቹ አሶች ሙስሊሞች፣ ሰማያዮቹ አሶች ክርስቲያኖች፣ ቀያዮቹ ዞሮአስትራውያን፣ ቢጫዎቹ ደግሞ አይሁዳውያን የነበሩ ሰዎች ናቸው። የሞቀ ከተማ የነበረውም ስፍራ በአሁኑ ጊዜ ለጥ ያለ ባድመ ባዶ ሜዳ ሆኗል። በዚህ ምክንያት ነው እናንተ ቀድሞ ያልነበረ ሜዳና ባህር ልታዩ የበቃችሁት። ጨካኝቷ ሚስቴ ግማሽ አካላቴን ድንጋይ ያደረገችው አንሷት በየቀኑ እየተጎለትኩበት ስፍራ እየመጣች ልብሴን አውልቃ ጀርባዬን ትከሻዬን በጉማሬ ትገርፈኛለች። ደሜ እየተንቸፈቸፈ ሲወርድም እንድሰቃይ ብላ የሚኮሰኩስ የፍየል ለምድ ታለብሰኝና በላይ ላይ ደህና ልብስ ትደርባለች። ይሄውም በዚህ አሰቃቂ ሁኔታ ምን ልቋቋማት ምንም ልቋቋማት የማልችለው ክፉ ሴት በየዕለቱ ታሰቃየኛለች ብሎ ትረካውን አቆመ። ሱልጣኑም ግማሽ ሰውነቱ ድንጋይ የሆነ ወጣት አሳዛኝ የሕይወት ታሪኩን ተርኮ ከጨረሰ በኋላ በንዴት ገንፍሎ ይቺ የተጫወተችብን የምትጫወትብን ከይሲ ሴት የት እንደምትገኝ ንገረኝና በቀልልሃለሁ አለው። ወጣቱም ቅድም እንደነገርኩት ወዳጇ የሚኖረው ከዋና መንገድ ታጠፍ ብሎ ደን ውስጥ የምትገኝ አንድ ቤት ውስጥ ነው። አውራ መንገዱን ተከትለው ቢሄዱ ቤቱን በቀላሉ ማግኘት ይችላሉ። ሌሊት ሚስቱ የምታድረው ሰውየው ቤት ሲሆን ሚስቴ የምታድረው ሰውየው ቤት ሲሆን ቀንቀን እዚህ የምትመጣው እኔን ለመግረፍ ለማሰቃየት ብቻ ነው አለው። ከዚያም ሱልጣኑና ወጣቱ በማግስቱ ጠዋት እንዴት አድርገው በሴትየዋ ላይ እርምጃ መውሰድ እንደሚችሉ ከተመካከሩ በኋላ የዚያን ዕለት ሌሊት ሱልጣኑ ሕንፃው ውስጥ ተደብቆ አደረ። በማግስቱ ገና ዶሮ እንደ ጮኸ ሱልጣኑ አውራ መንገዱን ተከትሎ ጫካ ውስጥ ይገኝ ወደ ነበረው ቤት ሄደ። እዚያ እንደደረሰም በቤቱ በር ሽንቁር አጮልቆ ሲመለከት መብራት የበራበት አንድ ክፍል ውስጥ የሴትየዋን ወዳጅ አልጋ ላይ ተኝቶ አየው። ሴትየዋ የተኛችው ሌላ ክፍል ስለነበር ሱልጣኑ ሰውየው ተኛበት ክፍል ገብቶ አንገቱን በጎራዴ ቀንጥሶ ከገደለው በኋላ ሬሳውን ጎትቶ ወስዶ ደን ውስጥ ደበቀና ሰውየው ተኝቶበት ነበረበት አልጋ ላይ በብርድ ልብስ ራሱን ሸፋፍኖ ተኛ። ሴትየዋም በማለዳ ተነስታ ባሏ የሚገኝበት ሕንፃ ሄዳ ቀደም ሲል በተገለጸው አኳኋን ካሰቃየችው በኋላ ወዳጇ ቤት መጣች። እዚያ ገብታም ተሸፋፍኖ የተኛውን ሱልጣኑን ወዳጇ መስሏት ወደ አልጋው ተጠጋችና የኔ ፀሐይ፣ የኔ ሕይወት፣ እባክ አንዲት ቃል እንኳ አናግረኝ። እንደ ተሻለ ተረድቼ በደስታ ልፈንድቅ። ከእንግዲህ በቃ አትናገርም ማለት ነው ስትል ሱልጣኑ ከእንቅልፉ የነቃ መሰለና እያቃሰተ አሁን ሻል ሊለኝ ነው መሰለኝ አላት። ሴትየዋም ወዳጇ የዳነላት መስሏት በጣም ተደሰተችና ጆሮዬ አታሎ ነው ወይስ የተናገርከኝ መሰለኝ ስትል ጠየቀችው። ሱልጣኑ እንዲያውም እኮ ከአንቺ ጋር አንድም ቃል እንኳ መነጋገር የለብኝም ነበረ ሲል በደካማ የበሽተኛ ድምፅ መለሰላት። ሴትየዋም ደንገጥ ብላ ምን ነው ፍቅርዬ፣ ምን በደልኩ ስትለው ሱልጣኑ በየቀኑ ጠዋት ጠዋት የምትገርፊውና የምታሰቃዩ ባልሽ ጩኸት በመንፈስ እየታወቀኝ እረፍት አጥቻለሁ። ስለዚህ በእርግጥ እኔን የምትወጂኝ ከሆነ አሁኑኑ ሄደሽ
كادرغشي بيت اسمات نس اوچو علات سوان بتچالات فتنت بالوا زند هيدا كتدرغبت اسمات بدغمت كفتاچو بوالا يتفطرو سغانا دم سونتون اگنيا كزيام بالوان كانغدي وديا عينهن ما يتسلم مالفلك كزي سفرا دراش يطفا كزاري جمرو زي اكبابي باغني كبفيتو بكفاو نيتان دم قطاحوك ستلو كبيتو اغري اوچيني بلو عند راق ياله سفرا تدبقنا سلطانو يميادرغون نغر وتيت بغوغوت يتفابك جمر سيتيوام وداجوا بيت تطادفا هيدا يعززاتن يفصمچ مونون فكرنيوا لمسلات سلطان نغرچو سلطانو من ده تامم سو ياك عصت اهونا درگيو اللو يمتيو بچا يمنفس عرفت ستوي كممي بطولو ليادرن يايچلم باسمات ميدا يادرق شون كتماننا عصوچ يادرق شاچون بوستو ينورو ينبرو تنم سووچ وده تفتروات شو كالك ير شاچو بكر يهلينا عرفت مونة يعمرو سلام مانية تالچلم አላቲን ሰቲዮም ወዳጇን ለማስተሰት ወደ ባህሩ ሄዳ ጥቂት ያስማት ቃላት ደገመችና ከተማውን በውስጡ ይኖሩ የነበሩ ሰዎች የተፈጠሩ ባህሪያቸውን መልካቸውን አገኙ። ይህን ካከናወነች በኋላ ተመልሳ መጣ ሱልጣኑን ፍቅርዬ ያልከኝን ሁሉ ስለፈጸምኩ ደስ ይበለ አለችው። ሱልጣኑ በጣም ጥሩ በጣም ጥሩ አሁን በርግት ስላስደስሽኝ ወደኔ ቀረብ ብለሽ ሳማድርግኝ ሳምም ላርግሽ ሲላት ተደስታ ወደሱ ጠጋ ስትል ብርድ ልብሱ ውስጥ ደብቆ አስቀምጦ የነበረውን ጎራዴ ከመቅጽበት አውጥቶ ከዚያም ገደላትና ከዛ ሬሳውን እዚያው ቆራርጦ ከገደላት በኋላ ሬሳዋን እዚያው ትቶ ወጣቱን ፈልጎ አግኝቶ የቀድሞ ሚስቱንና ወዳጇን የገደለ መሆኑን ነግሮት አስተሰተው። ወጣቱም ሱልጣኑን ከንግዲ ወዲያ ለርሶ ልጅ እንጂ ባዳ አይደለም ምንም እንኳን ያደረጉልኝ ታላቅ ሁለታ በወርቅና በአልማዝ ተመጥኖ ሊከፈሉት ባልችልም ሊከፍሉት ባልችልም ያለኝ ማናቸውም ነገር ሁሉ የርሶ ነው ሲለው ሱልጣኑ እንዴ በማለት በጣም ደስ ብሎኛል ሆኖም እጅግ ከፍተኛ ሀብት ያለኝ ሰው ስለሆንኩኝ ካንተ ምንም ነገር አልፈልግም ይልቁንስ ሀገሬን እንድትጎበኝ ስለምፈልግ አሁን ከኔ ጋር ሄደን ጥቂት ቀናት እዚያ ቆይተህ ብትመለስ ደስ ይለኛል አለው። ወጣቱ ሱልጣንም ፈቃደኝነቱን ገልጾ ከባለ ሁለታው ጋር ባያሌ ፈረሰኞች ታጅበው ተጉዘው ሱልጣኑ ሀገር ሲደርሱ ታላቅ አቀባበል ተደረገላቸው። አሳጥማጁም ሽማግሌ ጠርቶ መጥቶ ቀደም ሲል አሶቹን ለሱልጣኑ አምጥቶ በመስጠቱ ወጣቱ ሱልጣን ህዝቡና ከተማው ካስማት ነፃ እንዲወጡ ምክንያት መሆኑን ተመስግኖ ሁለቱ ሱልጣኖች ብዙ ገንዘብ ስለተሸለመ ከሚስቱና ከልጆቹ ጋር በአለም በደስታ ብዙ አመት ኖረ። ቻናላችንን ሰብስክራይብ ላይክ ኮሜንት ሼር አድርጉም። 1001 ለሊት የሚለው መጽሐፍ ላይ እያነበብን ነው። እናመሰግናለን እንቀጥላለን።